ini ranger tinu ngkoda da heng kinu da kaka heng we chakatan kaps el kaps kodano and ranger ida qabeny umama tifi binesota bosona ni de Rayan Ranger yigyo do intengene ke nguduga ngupedo ngadnyo berdan yigene qona intengdan Tani Ranger ko medetanne giddon de'a tafatroan angais An kai Ranger nakhi omogena kadabi kegenaita ero gashya tumakeko Ane Ranger ne የዱር እንስሳትና ተፈጥሮን እጠብቃለሁ የዱር እንስሳት የራሳቸው ዓለም አላቸው ይህ ዓለማቸውን ይመርጣሉ ምርጫቸውም ያከባቢውን ያየር ሁኔታ በቦታው ያለውን የጻዋት አይነት እንዲሁም የምግብ ምርጫቸውን መሰረት ያደረገ ነው 215000 ሄክታር ላይ ሳነቴ ላይ ደሻውን ያላላየው ማለት አትችም ምክንያቱም የኔ ያላ ቦታ አይደለም እኔ ያላ ምኖረው የራሱ የሆነ ሀቢታት ነው የራሱ የሆነ የተሰጠው ቦታ አለ ምቹ የሆነ ቦታ ነው አንበሳን እዚ ዲንሾ አካባቢ ባለው ፓርክ ላይ አንበሳ ለምን አላየው ማለት አይቻለም ምክንያቱም የራስ የሆነ አባ ፎረስት ውስጥ ነው ምኖሮና የተለያየ ቦታ የየራሳቸው ሀቢታት አላቸው ማለት ነው ይዱንሳት እንስሳቱ ከቦታ ቦታ የሚንቀሳቀሱበት ምግብ የሚመገቡበትና የሚያርፉበት ሰዓትም እንደየተፈጥሯቸው ይለያያል ወፍ ሚያይ ቱሪስት ቢመጣ እንዘ ሚድ ዴይ መጥቶ ወይ ደግሞ በጠራራ ፀሐይ መጥቶ ወፍ አላየው ማለት አይቻለም ወፎች ምን መቼ ነው የምታዩት early in the morning እና late afternoon ማለት የምታዩት ጧት እስከ 4 ሰዓት አክቲቭ ናቸው ለምን እንደው በቀን ዶርማንት የሚሆኑት የሚያርፉት እንደኛ አይደሉም ኢነርጂያቸውን ሴፍ ለማድረግ ነው ኢነርጂ ጧት ይበላሉ በጧት ተነስተው ዘን በቀን ኢነርጂ ሉዝ ከማድረግ ኢቫፖሬት ያደርጋሉ ከሰውነታቸው የሚወጣ በኢነርጂ አለ በውሃ ኢቫፖሬት ያደርጋል ያንን ሴፍ ለማድረግ በቀን ላይ አይንቀሳቀሱም ማንኛውም ዱር እንስሳ እንደዚህ አይነት ባህሪ ያለው በተለይ የወፎች ደግሞ ግልጽ ነው ይታያል ከዛ እስከ 10 ሰዓት 10 ተኩል ያርፉና ከ10 ተኩል በኋላ እንደገና ምግባቸውን መፈለግ ይጀምራሉ ኒያላ ላይም ያየነው ይሄ ነው ኒያላ ቀላይ አሁን ለምሳሌ ከፓርክ ወጦ ወክ አድርግም አይወጣም ወደዛ ማይሄድም እዚህ ውስጥ ነው አይታችሁ ከሆነ ተኝቶ ነው ያለው ግሬዝ የሚያደርግም ከሆነ እዛው ካቢ ግሬዝ ያደርጋል ዱሪንግ ዴይ ታይም እንደሆነ ሴቭ ያደርጋሉ ኢነርጂ ማለት ነው ማታ ቀዝቃዛ ስለሆነ ያየሩ ሪላክስ ያደርጋሉ ወክ ያደርጋሉ ከዚህ ወጥቶ የትም ቦታ መንደር ውስጥ የብርሰቡ እርሻ ውስጥ ተመሄዶ ጧት ይመለሳሉ ኢነርጂን ሴቭ ለማድረግ ናቹራሊ የተሰጣቸው ችሎታ ነው ለምሳሌ ካርኒቮርስ ላይክ አንበሳን እና የተለያዩትን ደሞ ማየት ሲንፈልግ ወተር ፖይንት ላይ ነው የምናገኛቸው ለምን ደግሞ ወተር ፖይንት ውሃ ቦታ ላይ የሚታዩት ዱር እንስሳቱ መጥቶ ውሃ አስጠጣ ለመያዝ ነው የራሳቸውን ምግብ ለማግኘት ሲሉ እዛ አካባቢ ላይ ዱሪንግ ዴይ ታይም እዛ አካባቢ ላይ እናገኛቸዋለን ማለት ነው የራሳቸው ሲስተማቲክ የሆነ ከኛ የተሻሉ ይመስላል ሲታዩ ሳይሱን ሲታዩ እነዚህ የዱር እንስሳት አብረው የሚኖሩበት የራሳቸው ህግም አላቸው አንዳንዶቹ የቡድን ኑሮ የሚመርጡ ናቸው ለዚህ ምሳሌ የደጋ ጋዘን ወይም ማውንቴን ያላን ማንሳት እንችላለን የደጋ ጋዘን በቡድኑ ውስጥ ከሁለት እስከ 7 ቁጥር ሊኖረው ይችላል ይህን የሚወሰነው በፓርክ ውስጥ ያለው የምግብ አቅርቦት ነው የምግብ እጥረት ሲገጥም የቡድኑ ቁጥር ይቀንሳል ምክንያቱም ተከፋፍለው የምግብ አማራጭ መፈለግ ይኖርባቸዋል የቡድኑ መሪ ወንዷ ጋዘን ነው ይህ ወንድ አጋዘን በህይወት ለመቆየትና የቡድኑ አውራ ለመሆን ጥንካሬውን ይዞ
መቆየት ይጠበቅበታል። ይህ ካልሆነ ግን የደረሰ ጠንካራ ወንዳጋዘን እሱን አባሮ በቡድኑ ላይ ይነክሳል። ምክንያቱም ደካማ ከሆነ ራሱንም ሆነ ቤተሰቡን ከጠላት መጠበቅ ስለማይችል። አንዳንዶቹ የዱር እንስሳት ደግሞ የየግል የህይወት ምርጫ ይኖራቸዋል። ነገር ግን ለየትኛውም የዱር እንስሳ ጥንካሬና ብልሃት በህይወት የመቆየት ዋስትናው ነው። በሌላ መልኩ የዱር እንስሳት ከራሳቸው ዝርያ ውጪ ከሌሎች ዝርያዎች ጋር በጋራ ይኖራሉ። በዚህ በባሌ ተራሮች ብሔራዊ ፓርክ ውስጥም የተለያየ ዝርያ ያላቸው በርካታ የዱር እንስሳትና አዋፋት ይገኛሉ። ዱር እንስሳት እንግዲህ አብረው ሲኖሩ ልክ እንደ ሰው ልጅ ነው። ኢንተራክት ያደርጋሉ ወይ ደግሞ እርስ በርስ በጥሩም በመጥፎም ይገናኛሉ ማለት ነው። አንደኛ በሪሶርስ ላይ ባለ ሀብት ላይ ይጣላሉ። በውሃ ላይ ሊሆን ይችላል፣ በምግብ ላይ ሊሆን ይችላል፣ በተፈጥሮ በሜቲንግ ወይ ደግሞ በሴክሹዋል ላይ ሊጣሉ ይችላሉ። ልክ እንደ ሰው ልጅ ናቸው። ከዛ በተጨማሪ ደግሞ በተፈጥሮ ያለው ምንድነው እርስ በርስ የሚባላት የፉድ ቼን እና ፉድ ዌብ የሚባል ነገር አንዱ አንዱን ይበላል ማለት ነው። ስለዚህ ይሄ ኖርማል ነው። በተፈጥሮ ውስጥ ኢኮሎጂ ውስጥ ናቹራሊ እርስ በርስ ከተበላሉ እና እርስ በርስ ኢንተራክት ካደረጉ አንዱ አንዱን አይጎዳም ማለት ነው። ጅብ ኒያላ ይበላል፣ ግን ኒያላውን የሚበላው ትልቁን ሳይሆን አቅሙ የሚችለውን ነው። ከልቦችን ገና በቅርብ የተወለዱትን ወይ ደግሞ የደከመውን አርጅቶ መነሳት መከላከል የማይችለውን ነው የሚመገብ። ጅብ በናቹራሊ በተፈጥሮ ካርካስ ላይ ነው ወይ ደግሞ የሞቴ ላይ ነው የሚመገበው። ግን ካገኘም ደግሞ ከአቅሙ በላይ ከአቅሙ በታች የሆነውን ዱር እንስሳ ይመገባል። እንዴት ነው የሚከላከሉት የምለው፣ አንደኛ እንደኛው ነው ልጆቻቸውን ሴቭ ያደርጋሉ። በጣም አለርት ናቸው። ቅድም እንዳልኩሽ ለምሳሌ አንድ እንስሳ ከሮጠ የእሱ ዘር ካልሆነ ለምሳሌ ከርከሮ ከኒያላ አጠገብ ከሮጠ ጠላት እንዳለ ለሱ አላርም ያደርገዋል ማለት ነው። ስለዚህ አብረው ሲኖሩ ይችን ነገር ዴቨሎፕ አድርገዋል፣ ኢቮልቭ አድርገዋል አብረው ማለት ነው። ባህሪያቸው አንዱ ለአንዱ አላርም ሆኖ እርስ በራሳቸው የምጠባበቁበት። እንስሳቱ ከሚኖሩበት ቦታ ወይም ከተፈጥሮ ጋር ተስማምተው መኖር ይችላሉ። የመኖሪያ ቦታቸውን ሲጎዱና ሲያጠፉ አይታይም። ተፈጥሮን እንዴት በአግባቡ መጠቀም እንዳለባቸው ያውቃሉ። ይህንንም ራሷ ተፈጥሮ አድላቸዋለች። ከተፈጥሮ ጋር እንግዲህ ምንም አይነት ዱር እንስሳት ተፈጥሮን ወይ ደግሞ ጫካን ሳሪን አጥፍቶ ማያውቅም አያጠፋም። ያውቃሉ፣ ሳስተናብሊ ነው የሚጠቀሙት። የሰው ልጆች በዚህ መሀል እጃቸውን ሲያስገቡ የተፈጥሮ ሚዛን ይዛባል። በዱር እንስሳቱም በተፈጥሮም ላይ የተለያዩ ችግሮች እንዲፈጠሩ ምክንያት ይሆናል። በአሁኑ ጊዜ በሰው ጫና ምክንያት የተበዩ እየጠፋ የሚበላው ደግሞ እየበዛበት የመጣበት ቦታ አለ። ለምሳሌ ኢትዮጵያ ውስጥ የስንቅሌን የኢስዋንስ ሳንክቸሪን ብናይ ጅብ በስተኋላ ቆርኬዋ እየጠፋች ነው ያለችው። ምክንያቱም የሰው ንክኪ ስላለ የሰው ንክኪ ኢምፓክት ያደረገው እሷ ላይ ስለሆነ እሷ የቀነሰች ስማ ጅቡ በዛ። ሶ ምንድነው ያደረጉት እነሱ በሳይንስ አጥንቶት ጅቡ በሰው እየሞተ እንዲቀንስ ኮንትሮል ማለት ወይ ደግሞ ካሊንግ ይባል ይባላል፣ ካል ማድረግ እንደዛ ይደረጋል። ግን በባሌ ተራሮች ብሔራዊ ፓርክ ታሪክ እንደዚያን ነገር የለም። ጅቡም አለ፣ አንበሳም አለ፣ ነብሩም አለ፣ ኒያላውም አለ፣ ሚዳቋውም አለች፣ ድኩላውም አለ። ኖርማል ነው የሰው ንክኪ እስካልገባ ድረስ። አሁን ትልቁ ችግር የሂውማን ኢንዲውስድ ትሬት የሚባል ነው። ከሰው ልጅ የመጣ ችግር ነው እንጂ ዱር እንስሳት አንዱን ስለበላ አንዱ ስለተበላ ምንም ኢምፓክት እስካሁን አላየንም። ቀይ ቀበሮ ከብት በበዛበት ጊዜ ሊጠፉ ይችላሉ። እንዴት ነው የሚጠፉት? ቀይ ቀበሮ የሚመገበው አይጥ ነው። አይጥ ደግሞ በብዛት የሚመገበው ሳር ነው። ሳር ጠፋ ማለት እዛ አካባቢ አይጥ ጠፋል። አይጥ ጠፋ ማለት ደግሞ ቀይ ቀበሮ ይጠፋሉ ማለት ነው። ኢዚሊ የኢኮሲስተሙ እንደዚህ ሊሄድ ይችላል። ከብት በበዛበት ቁጥር ዌትላንድ ወይም ደግሞ ዌትላንድ የምንላቸው ቦታዎች ውሃ ይዞ ወደ ወንዞች እንትን የሚያደርጉት ይደርቃሉ። ደረቁ ማለት ደግሞ የ30 ሚሊዮን ህብረተሰቡ ጥያቄ ውስጥ ነው የሚገባ ማለት ነው። ስለዚህ ሁለተኛ ችግር ይሄ ነው። የሰው ልጅ በዱር እንስሳቱና በመኖሪያ ቦታቸው ላይ የሚያደርሰው አሉታዊ ተጽዕኖ የእንስሳቱን መኖሪያ ቦታ ከመጉዳት አልፎ
በፓርኮች ውስጥ በህገወጥ መንገድ በሚገቡት የቤት እንስሳት ምክንያት የዱር እንስሳቱ ለበሽታ ይጋለጣሉ። እንስሳት ይታመማሉ። ባክቴሪያ፣ ቫይረስ ወይ ደግሞ ዞኖቲክ ወይ ደግሞ ቫይራል ወር ባክቴሪያ የሚባሉት ነገሮች አሉ። እነዛ ነገሮች ኤቭሪዌር ናቸው። ሶ እንደ ማንኛውም ሰው እንደ ሰውም እንስሳቶችም ይታመማሉ። እንደ ባሌ ማውንቴን ናሽናል ፓርክ ትልቁ ችግር ፓርካችን ሙሉ በሙሉ የተከለለና ህዝብ ከንክኪ ንጹህ የሆነ ስላልሆነ ንክኪ ከእንስሳቶች ጋር ከሌሎች ከዶሜስቲክ አኒማሎች ጋር እንደዛም ከሰው ጋር በጣም ንክኪ ስለሚኖር ወይ ደግሞ ሰውና እንስሳቶቹ አንድ ላይ ስለሚኖሩ የዋይልድ አኒማልሶችና የቤት እንስሳቶች አንድ ላይ ስለሚኖሩ በሽታውን ሼር በማድረግ ላይ ከፍተኛ እንትን ላይ ነው ያሉት። ውሾች አሉ። ቀይ ቀበሮች የሚኖሩበት አካባቢ ውሾች ወደ 2000 የሚሆኑ ውሾች ፓርክ ውስጥ ይኖራሉ። እነዛኞቹ ቀበሮቹ ደግሞ ከ280 እስከ 300 ቢሆኑ ነው። 280 ቀበሮ እያንዳንዱን አንዱ ውሻ ቀበሮቹን ማዳረስ ይችላል። ሲታመሙ ሳይሆን ሳይታመሙ ራሱ በብዙ መንገድ ላይ ይገናኛሉ። ለምሳሌ ፉድ ኮምፒቲሽን ላይ ሲጣሉ፣ ፋይቲንግ ላይ እንደዛ ነገሮች ላይ ሲገናኙ በሽታውን ሼር ስለሚያደርጉ በቀላሉ በሽታውን ያገኛሉ። የዱር እንስሳት በሽታ በፓርክ ውስጥ ሲከሰት ታዲያ እንስሳቱን ለመጠበቅ ምን ምን ስራዎች ይሰራሉ? ቅድመ ጥንቃቄ የሚደረግበት መንገድስ ይኖር ይሆን? በዚህ ጊዜ ማወቅ ትንሽ ቢከብድም እንደ ባለሙያ እኛ ክትትል እናደርጋለን። ከክትትሉ አንዱ መጀመሪያውን ከእንቅስቃሴያቸው ከመንጋ መለያየት ምናምን እንደዚህ አይነት ሳይኖች ላይ እንትን በማለት ነው የምናውቋቸው። ሰው ቢሆኑ ያው ክሊኒካል ሂስትሪ ከሰው ነው የሚያገኘው። ኬዝ ኦፍ አኒማልስ ግን የባለሙያ ትኩረት ነው ትልቁ የሚጠይቀው እና እሱ ላይ ዲፔንድ እንስሳቶቹ ላይ ሳይኖቹ ክሊኒካል የሚባሉት ሳይኖች ላይ ዲፔንድ በመሆን መታመማቸው እናውቃቸዋለን። ከዛ ውስጥ አሁን እኛ ቀይ ቀበሮ ጥበቃ የሚባለው ድርጅት እዚህ አካባቢ ያሉትን ቀይ ቀበሮ ያሉበትን አካባቢ ያሉት ውሾችን ሬቢስ የሚባል በሽታ ነበር። እሱ ሬቢስ እና ካናይን ዲስቴምበር ወይ ደግሞ የእብድ ውሻ በሽታ እና ካናይን ዲስቴምበር ነው የሚባለው በሽታ። እሱን ክትባት በማድረግ ውሾቹን ክትባት በማድረግ ወደ ቀበሮች እንዳይተላለፍ ውሾቹን እንከትባለን። አራት ወሳኝ ነገሮችን የምንሰራው አንደኛው ሞኒተሪንግ የሚባለው ቀበሮች ያሉበት ሁኔታ ምን ላይ እንዳሉ፣ ፓካቸው ስንት እንደሆነ፣ መሞታቸውን እና መኖራቸውን፣ መታመማቸውን እና አለመታመማቸውን፣ ኖርማል መሆናቸውን፣ ብሪዲንግ እያደረጉ ነው አላረጉም የሚሉት ነገሮችም ኖርማሊ ሞኒተር እናደርጋለን። እሱ ሪሰርች ነው፣ የሞኒተሪንግ ስራ ነው። ሁለተኛ ነገር ደግሞ ቬተነሪ ቲም የሚባል አለ፣ ቬተነሪ ወርክ። በዚህ ጊዜ ውሾች እዚህ አካባቢ እዛ አካባቢ ያሉትን ውሾች እንከትባለን፣ ቀበሮች ጋር ያሉትን ውሾች እንከትባለን፣ በሽታውን ወደ ቀበሮች እንዳያመጡ ለህዝቦችን። እንደዛውም ሶስተኛ አዌር ህዝቡ ኮሚኒቲውን አዌር እናደርጋለን። ኮሚኒቲውን ሀቢታቱንና ቀይ ቀበሮችን እንዲጠብቁ ውሾቻቸውን ቤታቸውን እንዲያስሩ እንነግራቸዋለን። በዚህ ዋና ነገሮች ላይ እንሰራለን። ቀበሮ ስለታመመ ሬቢስ ነው ብለን ክትባት አንሰጣቸውም። ቀበሮ ስታመም ወይ ደግሞ ሲሞት ሳምፕሉን ኮሌክት እናደርጋለን። ሳምፕሉን ኮሌክት አድርገን ለፓስተር ፐብሊክ ኢትዮጵያን ፐብሊክ ኢንስቲትዩት ፓስተር ወይ ደግሞ ዩኬ እንደዛው ለዩኬ ፓስተር እንልካለን። ሁለቱንም ኮንፈርም ካደረግን በኋላ ያ ሪዘልት ፖዘቲቭ ከሆነ ሬብስ ሪስፖንስ ወይ ካናን ዲስቴምበር ሪስፖንስ የሚባለውን ቫክሲኔሽን ለቀይ ቀበሮቹን እንሰጣቸዋለን። አካባቢ ከዛ አካባቢ ራቅ ብለን ከንክኪ ንጹህ ናቸው ብለን የምገመትናቸው ቦታ ላይ ሄደን ቀበሮቹን እንከትባቸዋለን። በሽታው ሳይከሰት ደግሞ አሁን ሬቢስ ኦራል ቫክሲኔሽን የሚባል ክትባት አለ፣ ከሲጋር ጋር ተሳፍቶ የምሰጣቸው። ቫክሲኑ ግን በቀላሉ የሚገኝ ሳይሆን ከውጭ ነው የምናስገባቸው። ቫክሲኑን በምናስገባበት ቁጥር ትሪያል ወይ ደግሞ ሙከራ መስራት ግዴታ ነው። ይሄ ዋይልድ አኒማል ስለሆነ ጥንቃቄ ነው የሚፈልገው። አንድ ፓክ ላይ ወይ ደግሞ ሁለት ፓክ መርጠን ቴስት እናደርጋለን። ቴስቱ ኢፌክቲቭ ከሆነ በኋላ ያንን ቀበሮቹን ይዘን ሳምፕሉን ኮሌክት አድርገን ደም ኮሌክት አድርገን ሴረሙን አዘጋጅተን ወደ ውጭ ከልከን ያ ኢሚዩኒቲ ዲቨሎፕ ማድረጉንና አለማድረጉን ቼክ አድርገን በኋላ ያንን ክትባት መስጠት እንጀምራለን።
ቀይ ቀበሮን እንደ ምሳሌ አድርገን እንድናነሳ ምክንያት የሆነን የቀይ ቀበሮ ብርቅዬ መሆኑና ቁጥሩ አነስተኛ መሆኑን ተከትሎ በትኩረት እየተሰራበት ስለሆነ ነው። ይህን የቀይ ቀበሮ በሽታ ለማወቅ ምርመራ ከማድረግ ጀምሮ ክትባት መስጠቱ በጣም ብዙ ጊዜና ወጪ የሚጠይቅ ስራ ነው። ምናልባት በሌሎች የዱር እንስሳትም ላይ ክትትል ቢደረግ ችግሮችን ማግኘት ይቻል ይሆናል። ታዲያ ይህን የዱር እንስሳቱና መኖሪያ ቦታቸው ላይ ያለውን ችግር እንዴት መፍታት ይቻላል? በአንድ ወይ በደግሞ በሁለት ሴክተር ብቻ የሚቀረብ በሽታ አይደለም ወይ ደግሞ ችግር አይደለም። ማንኛውም ኢትዮጵያዊ ማንኛውም የሚመለከተው አካል ሊሳተፍበት ይገባል ብዬ ነው የሚያስበው። እንደ ሀገርም እንደ ዜጋም እንደ መንግስትም እንደ ማንኛውም ሰው ይሄ ፓርክ መቀጠል ካለበት መጠበቃል ካለበት ሁሉም ዜጋ ኢትዮጵያዊ የሆነ ዜጋ ርብርብ ማድረግ አለበት። የብሔራዊ ፓርኮቻችን ስነ ውበቱ በውስጡ ያሉት የዱር እንስሳት ሀብቶች፣ የእጽዋት ስርዓተ ምህዳር በአጠቃላይ I'm very impressed by what I've seen here. This is one of the hotspots of biodiversity. የተፈጥሮ ሀብታችንን መጠበቅ ለህይወታችንም ለአካባቢያችንም ለሁሉ ነገራችን በጣም አስፈላጊ ነው። የዱር እንስሳትን መጠበቅ የህልውናችን መሰረት ነው። ስለዚህ ፓርኮቻችን ይሄንን ለህልውናችን መሰረት የሆኑትን ነገሮች እየጠበቀ ይገኛል። ሁላችንም ኢትዮጵያውያን በየአካባቢያችን የተፈጥሮ ሀብትን መንከባከብ መጠበቅ ጠብቆ ደግሞ በአግባቡ ጥቅም ላይ ማዋል አስፈላጊነትን ተገንዝበን የተፈጥሮ ሀብታችንን እንጠብቅ። This richness and beauty the nature has given to us. በጋራ ሁላችን ተቀናጅተን ተባብረን በአካባቢ ያሉትን ደኖችና ፓርኮች እንዲጠብቅና እንዲከባከብ ፓርኮቻችን ተስፋ ይኖራቸዋል አያመልጡንም ከዚህ በኋላ የሚል እምነት አለን። So let's preserve it together because it's not only important for Ethiopia, it's important for Africa and the world. ስለዚህም ሁላችንም ኢትዮጵያውያን በእያለንበት በአካባቢያችን ያሉትን የዱር እንስሳትን በመንከባከብና በመጠበቅ እንትጋ።